ሁሉም ሴቶች ጠንካራ ናቸው። ጤናማ የፍቅር ግንኙነት የሚለው ጋር ከመምጣታችን በፊት ሁለት ሰዎች ናቸው ኮሚትድ የሚሆኑት እዛ ነገር ላይ። ስለዚህ የነዛ ሰዎች አመጣጥ ይወስነዋል ጤናማ ሪሌሽንሺፕ የሚለውን ኤክስፕሌን ለማድረግ። የምወደው ብዙ ነገር አለ ከራሴ፣ እነዛ መጣል አልፈልግም። ስለዚህ ሁልጊዜ ግሎ አድርጌ ነው የምታየው። ልቤ ተሰበረም አልተሰበረም ሁሌ ግሎ አረጋለሁኝ። ሰው አንዴ ህይወትሽ ላይ አርገሽ የተሳካልሽ ነገር ካለ ደግሞ የማይሳካበት ምንም ሪዝን የለም። አብረሹ የነበርሹ ሰው ለትዳር የምታስቢው ብዙ ነገሮችሽን ኢንቨስት ያደረግሽበት ታይምሽን፣ ማንነትሽን፣ ውስጥሽን ኤቭሪቲንግ ነው ሼር የምታደረጊው። ትረስት ነው ስታብሊሽ የምታደረጊው። ሰው ብዙ ይሄዳል፣ ብዙ ኢነርጂሽን ነው ዌስት የምታደረጊው እዛ ላይ። ሰው እነዛን ነገሮች መልሶ ወደ ራስሽ ለማምጣት በጣም ብዙ ጊዜ ነው የሚወስደው። እንደነበርሽበት ሪሌሽንሽፕ ነው። ህይወት አንድ መንገድ ብቻ አይደለም ያለው፣ በጣም ብዙ መንገድ አለው። በጣም መምረጥ የምንችላቸው ብዙ ነገሮች አሉ። አይ ዶንት ቲንክ የማልችለው ነገር ያለ የማንችለው ነገር ይሰጠናል አይሰጠንም? የማንችለው ነገር አይሰጠንም፣ የምንችለው ነገር ነው የሚሰጠን። አይ ቲንክ ልብሽ ስለተሰበረ ጀስት እንደዛ ሆነሽ ትቀሪያለሽ ማለት አይደለም። ቪክተም አይደለሽም። የተሰማሽ ስሜት ናቹራል ነው። ይህን ማለት አልፈልግም ግን ማለት አለብኝ። አችል ሂል የማድረግ ፕሮሰስ ውስጥ ያላችሁ ከብሬክአፕ ወጥታችሁ ሂል የማድረግ ፕሮሰስ ውስጥ ያላችሁ ሰዎች ስፔሻሊ ሴቶች ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ። ሂል ማድረግ በጣም ከባድ ነው። ፕሮሰሱ በጣም ከባድ ነው። በጣም ስትረስፉል ነው። አይ ኖ ዳት። ልክ አንድ ሰው ዋና ሳይችል ውሃ ውስጥ ገብቶ ማንም ዋና የሚችል ሰው ሊያድነው የሚችለው ሊያተርፈው የሚችለው ሰው ሳይኖር ቀርቶ እዛ አካባቢ ውሃ ውስጥ ገብቶ ይሰምጣል፣ ትንሽ ይወጣል፣ ትንሽ አየር ያገኛል፣ ድጋሚ ይሰምጣል፣ ድጋሚ ይወጣል፣ ትንሽ አየር ያገኛል፣ ድጋሚ ይሰምጣል። በዛ ፕሮሰስ ውስጥ ዋና ካልቻለ በስተቀር ራሱን ማትረፍ አይችልም። ሂሊንግ ፕሮሰሱ ልክ እንደዛ ነው። ሂል ማድረግ ፕሮሰሱ ልክ እንደዛ ነው። ዛሬ ደህና የሆናችሁ ይመስላችኋል። ከቤት ትወጣላችሁ፣ ጓደኞቻችሁን ታገኛላችሁ፣ ትበላላችሁ፣ ትጠጣላችሁ፣ ስቃላችሁ፣ ቤታችሁ ስትመጡ ታለቅሳላችሁ። አንድ ሳምንት በራችሁ ልዘጉ ይችላላችሁ፣ ስልክ ላታነሱ ይችላላችሁ፣ የሚደወልላችሁም ቴክስት መመለስ ሊያስጠላችሁ ይችላል፣ ስራ መሄድ ሊያስጠላችሁ ይችላል። ቫሊዩ የነበረው ነገር ሁሉ ላይፋችሁ ላይ ቫሊዩ ሊያጣ ይችላል። አንወርዚ እንደሆናችሁ ቫሊዩ እንደሌላችሁ ፊል ልታደርጉ ይችላላችሁ። ግን ብሊቭ ሚ ኤሪካ፣ እያንዳንዱን ፕሮሰስ እለፉት። ምክንያቱም ሂል ካረጋችሁ በኋላ የምታገኟት ማንነት ዩ ቢካም ዳገር ዩ ቢካም ደ ቤስት ቨርዥን ኦፍ ዩርሰልፍ ብሊቭ ሚ። ኤቭሪ ፓወርፉል ውመን ኢን ዘ ወርልድ፣ ኤቭሪ ኢንዲፔንደንት ፊሜልስ ኢን ዘ ወርልድ፣ ኤቭሪ ቢዩቲፉል ውመን ኢን ዘ ወርልድ ሺ ዋዝ ብሮክን ሰምዌር። ምክንያቱም ከኖርማል ፖይንት ስንነሳና ከተሰበርንበት ፖይንት ስንነሳ የምንደርስበት ውጤት የተለያየ ነው። ከኖርማል ፖይንት ስንነሳ ፍሎውን ተከትለን ነው የምንሄደው። ከተሰበርንበት ቦታ ስንነሳ ግን ተንደርድረን ነው የምንሮጠው። ለዛ ነው የምናሸንፈው። ትረስት ፕሮሴስ ሂል ፕሮፐርሊ ደን የምትፈልጓትን ቫሊዩ ያላትን ወርዝ የሆነችውን ማንነታችሁን ቢውልድ ማድረግ ትችላላችሁ በዛ ፕሮሰስ ውስጥ። ሄርመሉ ልባላለሁ፣ ማርኬተር ነኝ። በማርኬቲንግ ማኔጅመንት ነው ክላስ የጨረስኩት። አክትረስ ነኝ፣ ሰምታይምስ ተውናለሁ አሪፍ ስራ ሳገኝ። ሶሻል ሚዲያ ኢንፍሉዌንሰር ነኝ። ሁሉም ሴቶች ጠንካራ ናቸው። ይሄን ልል የቻልኩበት ዋናው ሪዝን ምንድን ነው? ብዙ ሴቶች በፔን ውስጥ የሚያልፉ ሴቶች ናቸው ብዙዎቻችን ናቹራሊ። ቢካዝ የልጅ የመውለድ ፔን አለ፣ የፔሪድ ፔን አለ። ሁልጊዜ ሴቶች ጠንካራ እንዲሆኑ ያደረጋቸው ብዬ የማምነው እነዛ ኔቸር እነዛ ተፈጥሮ መኖራቸው ነው ብዬ አስባለሁ። እና ስንወለድ ጀምሮ ጠንካራ እና ሁሉም ሴቶች ጠንካራ ናቸው። ሰው ለእኔ ሁሉም ሴት ጠንካራ ነው፣ እንደዛ ነው የማስበው። ሰው ለራሴ ጊዜ ወስዳለሁኝ ቢካዝ ብዙ ጊዜ ብቻዬን ነው ነገሮችን ዲስከቨር ማድረግ የምፈልገው። እንደዚህ አይነት ሲቹዌሽን ላይ ሲሆን
ጊዜ ወስዳለሁ፣ ከሶሻል ሚዲያ አርቃለሁኝ፣ ከስራዬ ብሬክ ወስዳለሁ። ዘን ያው ራሴን አዳምጣለሁ። ምክንያቱም ራሴን ባዳመጥኩኝ ቁጥር አዲስ ነገር ነው እያገኘው የሚሄደው። ላይፍ ሁልጊዜ እየተማርኩኝ ነው የሚሄደው ከላይፍ። ምክንያቱም አዲስ ነገር ይመጣል፣ ከዛ ደግሞ ያ ነገር ያልፋል፣ ከዛ ሌላ አዲስ ነገር ይመጣል። ሁልጊዜም እስክንሞት ድረስ አዲስ ነገር አለ። ሶ ሁልጊዜም የማናውቀውን ነገር እየተማርን ነው የምንሄደው ህይወት ውስጥ። ስለዚህ እኔም የማደርገው ያው ጊዜ መውሰድ ነው እና ከሚያጋጥሙኝ ነገሮች ሁሉ ሪግሬት አላረግም። ቢካዝ የሚያጋጥሙኝ ነገሮች ሁሉ አዲስ ሰው እንድሆን የባሰ ማቹርድ እንዳረግ ስለሚያደርጉኝ አፕሪሼት አረጋቸዋለሁ። ስለዚህ ጊዜ ነው የምወስደው፣ ላይክ ለራሴ ነው ታይም የምወስደው። እንደዛ ነው የማደርገው ብዙ ጊዜ። አይ ቲንክ ብዙ ሰው እንደዛ ቢያደርግ የሚጠቅመው ይመስለኛል። ከዚህ በፊት አንድ አባባል ሰምቼ አውቃለሁ፣ ልብ ሲበራ ፊት ይበራል፣ ልብ ሲጠቁር ፊት ይጠቁራል የሚባል አባባል ሰምቼ አውቃለሁኝ። እውነት ነው። ውስጣችን ሰላም ሳይኖረው ሲቀር፣ ውስጣችን ሲሰበር ፊታችን ላይ ይታያል ፔናችን። አይ ኖው ዳት በት ለዛ ነው ሁልጊዜ ሴት ልጅ ጠንካራ መሆኗ የሚጠቅማት እዚህ ፖይንት ላይ ነው። ምክንያቱም ስንወለድ ጀምሮ ጠንካራ ነን ብዬሻለሁ፣ ሴት ስለሆንም ብቻ ሰው። እነዛን ፔኖች ከለመድን እንዴት ማውጣት እንዳለብን፣ እንዴት ማሳየት እንዳለብን፣ እንዴት ስትራግል ማድረግ እንዳለብን እናውቃለን ኦልሬዲ። ስለዚህ እኔ የመጣሁበት ዌይ ቀጥ ያለ ዌይ አይደለም። አንዴ ወድቃለሁ፣ አንዴ እነሳለሁ፣ እማራለሁ፣ ከዛ ደግሞ ድጋሚ ሰርቫይቭ አደርጋለሁ። እንደዛ ነው የመጣሁት። ስለዚህ ፊቴ ላይ ፔኔ አይታይም። ሁልጊዜም ቆንጆ ነኝ፣ ያንግ ነኝ። አይ ላቭ ዳት ሶ ልጅ መሆኔ በራሱ አሁን ያለሁበት ታይም ወይም ደግሞ አሁን አለኝ ብዬ የማስባቸው ነገሮች በራሱ ለእኔ የሚሰጡኝ ነገሮች አሉ። ምንም ነገር ባልፍ ላይፌ ላይ ምንም ነገር ሀፕን ቢያደርግ የሚያሳዝነኝ ነገር የምወደው ብዙ ነገር አለ ከራሴ። እነዛ መጣል አልፈልግም። ስለዚህ ሁልጊዜ ግሎ አድርጌ ነው የምታየው። ልቤ ተሰበረም አልተሰበረም ሁሌ ግሎ አረጋለሁኝ። ሰው ዝሚ የውጭ ነገር የሰው የሚያየው ነገር ነው። አይ ቲንክ ብዙ ሰዎች ሲቀርቡ ነው የሚያውቁኝ ምን አይነት ሰው እንደሆንኩኝ። ውስጤን በጣም ነው የምወደው፣ ልቤን በጣም ነው የምወደው፣ ሰዎችን አንደርስታንድ የማደርግበትን ወይ በጣም ነው የምወደው። ህይወቴ ውስጥ ለሚመጡ ለሁሉም ሰዎች የምሰጠውን ቦታ በጣም ነው የምወደው። ምክንያቱም እኔ ላይፍ ውስጥ ቤተሰባችን ውስጥ ስናድግ በጣም ሪሊስቲክ ናቸው ቤተሰቦቼ፣ እናቴም አባቴም። መዋሸታችም መዋሸት ኃጢአት እንደሆነ እየተነገረን ነው ያደግነው። ለራሳችን ቆንጆ ቫሊዩ እንዲኖረን አድርገው ነው ያሳደጉን። እኔም እህቶቼም ወንድሞቼም እንደዛ ነን። ሰዎች ላይ አድቫንቴጅ አንይዝም። በጣም የምወደው ነገር ያ ነው። ሁልጊዜ ራሴ ላይ ነው ፎከስ የማደርገው። ሰዎች ላይ አድቫንቴጅ አልይዝም። ህይወቴ ላይ የመጡትን ሰዎች ሁሉ እንዳመጣጣቸው ነው የምመልሰው። ጤናማ የፍቅር ግንኙነት የሚለው ጋር ከመምጣታችን በፊት ሁለት ሰዎች ናቸው ኮሚትድ የሚሆኑት እዛ ነገር ላይ። ስለዚህ የነዛ ሰዎች አመጣጥ ይወስኗል ጤናማ ሪሌሽንሽፕ የሚለውን ኤክስፕሌን ለማድረግ። ለምሳሌ ሁለት ሰዎች የሚሆኑበት ቦታ ላይ ያ ሰው የራሱ ባክግራውንድ አለው፣ የተማረበት ትምህርት ቤት አለ፣ ያደገበት ፋሚሊ አለ፣ ያደገበት ሶሳይቲ አለ። እሱን የሚሰራው እነዛ ነገሮች ናቸው። ሶ ሁለት ሰዎች ከተለያየ ቦታ ሊሆኑ ይሆናል የሚመጡት። ለምሳሌ የተለያየ ፋሚሊ ስቴሽን ያለው ሲቹዌሽን ውስጥ ይሆናል የሚመጡት፣ ከተለያየ ሀገር ይሆናል የሚመጡት። ነጭ ሊሆን ይችላል የምታገቢው፣ ዩ ዶንት ኖው። ከተለያየ ካልቸር ከተለያየ ሶሳይቲ ነው የሚመጡት። ስለዚህ እነዛ ሁለት ሰዎች ኮሚትድ ሲያደርጉ እዛ ሪሌሽንሽፕ ላይ ማንነታቸው መጀመሪያ ቢውልድ የሚደረገው በዛ ስለሆነ ያንን ይዘው ነው የሚመጡት። ሶ ስለዚህ ጤናማ ብለው የሚያስቡት ነገር እነሱ የኖሩበትን ነው እንጂ እርግጠኛ ሆነን ጤናማ ብዬ የማስበው ይሄንን ነው ልል አልችልም። ግን በተቻለን አቅም እንደዚህ አይነት ሲቹዌሽን ውስጥ እንደዚህ አይነት ግንኙነት ውስጥ ስንሆን መደማመጥ፣ መተማመን ካለሽ ነገር ትወጪና ላይክ ቲም ነው የምትሆኙ ከዛ ሰው ጋር ላይክ አይደል። ይሄ እንትን ማለቱ አይደለም። ይሄ እንዴት ብዬ ልግለጸው? የምታረጊያቸው ነገሮች አይደሉም እዛ ውስጥ። ከዛ ነገሮች ውስጥ ያልፍና ቲም ትሆኛለሽ ከዛ ሰው ጋር። የምታረጊው ነገር አንድ አይነት ይሆናል። ኢቨን ሴንስ በጣም ቤስት ፍሬንድ ሲኖርሽ እንዴት ነው? ቤስት ፍሬንድ ሲኖርሽ ቀድማ የምታስበውን ነገር ቀድመሽ ታስቢያለሻ። ከዛ ነው የሚያልፈው። ቢካዝ ከዛ ሰው ጋር የምትሰጫጩ ኢነርጂ በጣም ብዙ ስለሆነ፣ ስለዚህ
እዛ ቦታ ላይ ነው የምንደርሰው። እዛ ቦታ ላይ ከደረስን ጤናማ ብዬ የማስበው ሪሌሽንሽፕ አንደርስታንድ መደራረግ ነው። ባውንደርሽን ማክበር አለብሽ። ያ ሰው አብሮሽ ያለው ሰው የመጣሽበትን ፋሚሊ ያደግሽበትን ሲቹዌሽን ማመንና መቀበል አለበት። ሶ ካንቺ የሚጠብቀውን ነገር አንቺ ውስጥ እንዲኖር የሚፈልገውን ነገር እየተነጋገርሽ መሙላት ትችያለሽ። ከዛ ሰው እንዲኖረው የምትፈልጊውን ነገር እየነገርሽ አብረሽ ነው ማቹር እያደረግሽ የምትሄጂው። ምክንያቱም ሪሌሽንሽፕ ሌቭሉ እየቀጠለ ሲሄድ ነው ትዳር ጋር የሚደርሰው። ስለዚህ እዛ ጋር ሊደርስ የሚችለው በትክክል እነዚህ ነገሮች እያረምን ስንሄድ ነው ብዬ አስባለሁ። ስለዚህ እኔ ከምወደው ሰው ጋር ብሬ ስሆን በጣም ስፔሻል እንደሆንኩኝ ፊል ማድረግ እፈልጋለሁ። ስለዚህ ያ እንዲኖረኝ እሱ ከራሱ የሚያመጣው ኢነርጂ ሊኖር ይገባል። እኔ ደግሞ እሱ እንዲሰማው የምፈልገውን ነገር ከራሴ የምሰጠው ኤነርጂ ይኖራል። ስለዚህ ጤናማ ግንኙነት በአንድ ሳይድ ብቻ አይደለም፣ በሁለቱ ሰዎች ሳይድ ነው ብዬ ነው የማስበው። እኔ በተፈጥሮ ብዙ ጊዜ አይተሽኝ ከሆነ ብዙ ኢንተርቪዎች ላይ ያለፍኳቸውን ነገሮች ሼር ማድረግ እፈልጋለሁ። ቢካዝ ሁልጊዜም እዛ ሞመንት ላይ ላለው ሰው ይጠቅማል ብዬ ስለማስብ፣ ምክንያቱም ሜቢ እኔ ጠንካራ ሆኜ አልፌው ሊሆን ይችላል ፔኑን፣ ግን እዛ ቦታ ላይ ያለ ሰው ደግሞ ሊኖር ይችላል። ምናልባት ከኮመንቶች ውስጥ በጣም ብዙዎቹን ማየት አልቻልኩኝም፣ ግን ካየሁት ውስጥ በጣም ጥሩ የሆኑ ኮመንቶች አይቻለሁ። ላይክ ዩ ኖ ይሄን መስማት እፈልግ ነበር የሚሉ ኮመንቶች አይቻለሁ። ሶ ለእንደዚህ አይነት ሰዎች ጠቅም ያለው ማለት ነው። ስለዚህ የኔ ትልቁ አሁንም ከዚህ በኋላም ህይወቴ የሚመጡትን ነገሮች ሼር ማድረግ ይመስለኛል ለፋኖቼ። ያ ነው አንደኛው ትልቁ ነገር። አንቺ የተማርሽውን ነገር ሌሎች ሰዎች ማስተማር ነው ትልቁ ነገር ብዬ አስባለሁ። ሶሻል ሚዲያን ራስሽን ከማስተዋወቅ ቆንጆ ሆኖ ከመታየት ምናምን ውጪ እንደዚህ አይነት ነገሮችን ዲፕ የሆኑ ነገሮችን ሼር በማድረግ ከፋኖችሽ ጋር መነጋገር ጥሩ ነው ብዬ አስባለሁ። የሌሎች ሰዎችን ህይወት ቢውልድ ታደርጊያለሽ። እዛ ሲቹዌሽን ላይ ያሉት ሰዎች እንዴት ሂል ማድረግ እንዳለባቸው፣ እንዴት ተረጋግተው ነገሮችን ማስተዋል እንዳለባቸው፣ እንደነሱ አይነት ብዙ ሰዎች እንዳሉ ማወቅ እንዳለባቸው አምናለሁኝ። ዳትስ ዋይ እኔ ሼር የማደርገው ማስበው ነገር እና ከዚህ በኋላም አይ ቲንክ ብዙ የሚያጋጥሙኝ ነገሮች ሼር አደርጋለሁ። ያው ፕሮሰስ አለው ሁሉ ነገር እንዳለሽበት ሲቹዌሽን ነው። ለምሳሌ አብረሽው የነበርሽው ሰው ለትዳር የምታስቢው ብዙ ነገሮችሽን ኢንቨስት ያደረግሽበት ታይምሽን፣ ማንነትሽን፣ ውስጥሽን ኤቭሪቲንግ ነው ሼር የምታደረጊው። ትረስት ነው ስታብሊሽ የምታደረጊው። ሰው ብዙ ይሄዳል። ብዙ ኢነርጂሽን ነው ዌስት የምታደረጊው እዛ ላይ። ሰው እነዛን ነገሮች መልሶ ወደ ራስሽ ለማምጣት በጣም ብዙ ጊዜ ነው የሚወስደው። እንደነበርሽበት ሪሌሽንሽፕ ነው። ለምሳሌ የነበርሽበት ሪሌሽንሽፕ ጀስት ትንሽ ጊዜ ተገናኝተሽ ምናምን ጀስት ቺል አድርገሽ የምትለያይበት አይነት ከሆነ ኢትስ ፋይን። የዛን ያክል ብዙ ጊዜ ላይወስድ ይችላል። ግን ሲሪየስ ከሆነ ብዙ የሄድሽባቸው መንገዶች ካሉ ከዛ ነገር ውስጥ ለመውጣት ጊዜ ይወስዳል። ግን እኔ የማስበው ምንድነው፣ ሁልጊዜም ለራስ ጊዜ መስጠት ቅድም መጀመሪያ እንዳልኩሽ ጥሩ ነው። ማዳመጥ ራስን ጥሩ ነው። የትኛው ስቴሽን ላይ ያለሁት አሁን፣ ምን እየተሰማኝ ነው አሁን፣ ምን እየሆንኩኝ ነው አሁን፣ ሁሉንም ማዳመጥ ጥሩ ነው። ፕሮፐርሊ ሂል ማድረግን የመሰለ ነገር የለም። በትክክል ሂል የማናረግ ጊዜ የምንወስዳቸው ውሳኔዎች ትክክል አይደሉም። ስለዚህ ጊዜ ወስዶ የሚሰሙንን እያንዳንዱን ስሜቶች መቀበል በቃ ላይክ ኢትስ ኦኬ። ምክንያቱም አንዳንድ ጊዜ መጥፎ ስሜት ስለተሰማሽ መጥፎ ነሽ ማለት አይደለም። ልብሽ ስለተሰበረ ጀስት እንደዛ ሆነሽ ትቀሪያለሽ ማለት አይደለም። ቪክተም አይደለሽም። የተሰማሽ ስሜት ናቹራል ነው። ስለዚህ ያንን አክሴፕት ማድረግ መጀመሪያ ኦፍኮርስ የሚሰማኝ ስሜት ትክክል ነው በቃ አክሴፕት ማድረግ አለብን። ወድቀሽ ተሰብረሽ ወይም ደግሞ የሆነ ነገር ሆነሽ ሐኪም ቤት ገብተሽ ለመዳን ቁስልሽ ለመዳን ጊዜ እንደሚያስፈልገው ሁሉ ይህም ጊዜ ያስፈልገዋል። ሰው ጊዜ መውሰድ ጥሩ ነው። መቸኩል አያስፈልግም። በቃው እያንዳንዱን ስቴፕ ማለፍ ጥሩ ነው። ሰው እኔ በዛ ዌይ ነው ያለፍኩት። ይህን ማለት አልፈልግም ግን ማለት አለብኝ። አክቹሊ የጻፍኩት እንግሊዝኛ የገባችሁ አልመሰለኝም። አይ ቲንክ በአማርኛ መጻፍ ነበረብኝ መሰለኝ ልል የፈለግኩትን ነገር። ብዙ ሰው ኤክስ የምትለዋን ብቻ አይቶ ኦ ማይ ጋድ ያው ዩ ኖ ኤቭሪባዲ የሚያውቀው ነገር ስለሆነ ፊሚሊየር ስለሆኑ ለዛ ነገር ዩ ኖ ኤቭሪባዲ ላይክ ኮመንት የሚጽፉት ነገር ጀስት
ኤግዛክትሊ ያልኩትን ነገር አልተረዱትም። ሶ ትክክለኛ ሌላ ቪዲዮ መስራት አለብኝ እንደ ሊፈልኩትን አንደርስታንድ የሚያደርጉበት ብዬ ሌላ ቪዲዮ ሰራው። ሶ ያጋጥማል። ሰዎች እነሱ በሚረዱት መንገድ ነው የሚረዱሽ። አንቺ የፈለገ ነገር ብታረጊ እነሱ በሚረዱት መንገድ ነው የሚረዱሽ። እንዳልኩሽ ሁልጊዜ የሰዎች ፐርስፔክቲቭ ከየት የመጣ ነው? ከነበሩበት ቦታ የመጣ ነው። ስለዚህ ያንን ብሌም አላረግም። ሁሉም ሰው የራሱን አይዲያ፣ የራሱን አስተሳሰብ፣ የራሱን ኮመንት መጻፍ ይችላል። አይ ዶንት ማይንድ። ግን ያው ስታነቢ ኮመንት አንዳንዴ በምን ወይ ነው አንደርስታንድ ያደረጉኝ፣ እንዴት ነው አንደርስታንድ የሚያደርጉት ብለሽ እንትንት ያለሽ። ግን ኢትስ ኦኬ። በመሰላቸው መንገድ በወሰዱት መንገድ መውሰድ አለባቸው። ኢትስ ኦኬ። ያ ሜንቶሪንግ ላይ ሰራ ስለነበረ እንደዚህ አይነት ብዙ ስቶሪዎች አውቃለሁኝ። በመጀመሪያ ደረጃ አንድ ሴት ልጅ ትዳሯን ወይም ደግሞ ልጇን ለማሳደግ ብላ ያንን ሪስክ መውሰዷ በራሱ ጀግንነቷን ያሳያል። ስናድግ ከልጅነታችን ጀምሮ የሴት ልጅ የመጨረሻው ሰክሰስ ተብሎ የሚታሰበው ማግባቷ ነው፣ ሜሬጅ ነው። ሁላችንም ማይንዳችን ውስጥ በቃ መጨረሻ ላይ የማሳካው ነገር ትዳር ነው ብለን ነው የምናስበው። ስለዚህ አይ ኖ እነዛ ሴቶች ትዳራቸው ፌል ሲያደርግ ኢትስ ላይክ በጣም ትልቅ የሆነ ስብራት እንደሚደርስባቸው አውቃለሁኝ። ግን ወደ ራሳቸው ተመልሰው ማሰብ ያለባቸው ብዬ የማስበው ነገር ኦልሬዲ ያቺ ሴት ሪስክ ወስዳለች ላይፏን ለማሸነፍ። ያ በቂ ነው ስትሬንግዟን ለማሳየት። አንዴ ህይወትሽ ላይ አርገሽ የተሳካልሽ ነገር ካለ ደግሞ የማይሳካበት ምንም ሪዝን የለም። ስለዚህ እኔ ምን አስባለሁኝ ወደ ትዳር ስንመጣ፣ እኔ ያው ስላላገባሁኝ ሜቢ ለብዙ ሰዎች እንደዚህ አይነት ሪኮመንዴሽን መስጠት ላይኖርብኝ ይችላል። ግን የማስበው ምንድነው ሁልጊዜ አቢዩዝ የሚያደርግ ትዳር አስፈላጊ አይደለም። የሰጠሽውን የማትቀበይበት ትዳር አስፈላጊ አይደለም። ሁልጊዜ የበታችነት እንዲሰማሽ የሚያደርግሽ ትዳር ትክክል አይደለም። እዛ ነገር ውስጥ መቆየት የለብንም። ስለዚህ ሉዝ ያደረገችው ነገር አይደለም። ሲጀመርም አይሆናትም። በቃ ዲዘርቭ የማያረጋት ነገር ነበረ። ዳስዋል። ስለዚህ ማድረግ ያለብን ሁልጊዜ ምን አይነት ወርዝ አለኝ እኔ፣ ዲዘርቭ የሚያደርገኝ ምንድን ነው? እኔ የሰጠሁትም ገባሽ። ሴት ልጅ ሁልጊዜም ትሪት የምታደርገው ሰውን ሰዎች ትሪት እንዳያደርጓት የምትፈልገውን ነው። ደን ፋይናሊ አንቺ ትሪት ስታረጊያት አይታ ነው ከዛ ትሪት የምታረግሽ። ግን መጀመሪያ እሷ የምትፈልገውን ነው የምትሰጠው ለዛ ሰው። ለዛ ነው የሰጠነውን ኢነርጂ መቀበል የማንችልበት ሲቹዌሽን ላይ መቆየት ያለብንም። እና አንዳንድ ጊዜ ትዳር በጣም ትልቅ ነገር ነው፣ ሰው ትዳር ማጣት አልፈልግም፣ ስለዚህ ሳክሪፋይ ማድረግ አልቢ። ዋይ ለምዶ ሳክሪፋይ ማድረገው? ኦኬ እኔ ህይወቴን ለመቀየር ወይም ያንን ትዳር ለማቆም ከዚህ ሀገር ወጥቼ ስራ ሰርቼ ብር ይዤ እስክመጣ ድረስ ያ ኮሚትመንት እዛ ቦታ ላይ ከሌለ ለምን ማለት ምንም ነገር ራስሽን ጎርተሽ ልታድኙ ምቹ ነገር የለም። ሁልጊዜም መቀበል ያለብሽ የራስሽን ቤስት ቨርጅን ነው። እኔ ሁልጊዜ ውድድሬ ከራሴ ጋር ነው። ገባሽ? ዛሬ የሆነ ነገር ሰራለሁኝ፣ ሰው ነገ የተሻለ ነገር ማድረግ አለብኝ። ድሮ ከነበረችው ማንነቴ ጋር ነው ውድድሬ እንጂ ሰራውንዲንግ ላይ ካሉ ሰዎች አይደለም። ሰው ትዳር ውስጥ ያሉ ሰዎች ማሰብ ያለባቸው ያ ነው። በጣም ስፔሻል እንደሆነች እንዲሰማት ማደርጋት ከሆነ የደከመችበት ማታገኝበት ከሆነ ዋይ ለምደው እዛ ነገር ውስጥ የምትቆየው ለምደው አቢዩዝ የምትሆነው ለምደው ደካማ እንደሆነች ሁልጊዜ ከሌሎች ሰዎች ጋር መወዳደር እንደማትችል እያሰበች የምትኖረው ዋይ ለምን? ልጅሽን ለማሳደግ ባልሽን ኪፕ ለማድረግ ነው። ምክንያቱም ማንም ሰው በዚህ ዘመን ማድረግ የሚችለው ብዙ ነገር አለ። ህይወት አንድ መንገድ ብቻ አይደለም ያለው፣ በጣም ብዙ መንገድ አለው። በጣም መምረጥ የምንችላቸው ብዙ ነገሮች አሉ። ስለዚህ ያንን እንደ ምክንያት አስቦ ወይም ደግሞ ያንን ነገር በቃ የኔ አይደለም ብሎ አስቦ ሙቭ ማድረግ አለብን ሁልጊዜም። ምክንያቱም ሁልጊዜ ከምናጣው ነገር የሚመጣው ነገር የተሻለ ነው። እንደዛ ነው የማስበው። ስለዚህ ትዳር ውስጥ ያሉ ሰዎች የሰጡትን መቀበል አለባቸው፣ የሰጡትን ኢነርጂ መመለስ አለባቸው። ያ ማይሆን ከሆነ እዛ ነገር ውስጥ ማድረግ አለባቸው ብዬ አላምነው። ለምሳሌ እኔ እዚህ ጋር ነገር ቆርጦኛል፣ ቁስል ነው ሰው እዚህ ላይ ማድረግ የማይገቡኝ ነገሮች ሊኖሩ ይችላሉ። ሜቢ ወይ ሙሉ ልብስ መልበስ ላይኖርብኝ ይችላል። እሱ የሚነካው ቁስሉ ሊነካው የሚችል ነገር ማድረግ ላይኖርብኝ ይችላል። ያንንም ማድረግ ከሆነ ተመልሶ ብሊድ ያደርጋል። ዳስ ዘ ቲንግ። ሂል ማድረግ ማለት እሱ ነው። ሂል ሳናደርግ ሌላ ሪሌሽንሽፕ ውስጥ ምንገባ ከሆነ እነዛ ሰዎች የሚያገኙት ማንነት
የማይያዝ የማይጨበጥ ማንነት ነው። ቢካዝ ያኛው ትክክለኛ ማንነታችን አለ። ኢንሴኩሪቲ ላይ ነው ያለነው፣ አልተረጋጋንም፣ የምንወስናቸው ውሳኔዎች ትክክል አይደሉም። ስለዚህ ያ ሰው እኛ ጋር የሚመጣው ሰው በዛ ሲቹዌሽን ውስጥ ሆኖ የሚያገኘን ሰው የሚያገኘው ትክክለኛ ማንነታችንን አይደለም። ቢያንስ ከዛ ሰው ጋር ሆነን ልክ በዛ ፕሮሰስ ውስጥ ከዛ ሰው ጋር ሆነን እንኳን በዛ ፕሮሰስ ውስጥ ሂል ስናደርግ ያንን ሰው ላንፈልገው እንችላለን። የእኛ ታይፕ ላይሆን ይችላል ዋይ እዛ ጋር የምንደርሰው። ስለዚህ ጊዜ ወስዶ ራስን አዳምጦ አይ ነው። አንዳንድ ጊዜ ከእንደዚህ አይነት ነገር ውስጥ ስንወጣ መደበቅ እንፈልጋለን ፔናችንን ነው። በጣም ግድ ጥሩ ነው ያለሁትኝ። ስለዚህ ኦፍኮርስ ይህን ማድረግ ችያለሁ፣ ይህን አግኝቻለሁ ድጋሚ የሚለውን ማሳየት ልንፈልግ እንችላለን። ግን ትክክል አይደለም። ምክንያቱም ትታገየዋለሽ እስከተወሰነ ጊዜ ድረስ። ከዛ ግን ህይወትሽ ላይ መጥፎ ነገሮች ነው ይዞ የሚመጣው። ሁልጊዜ በዛ ታይም ላይ ይመጣል ብለን የምናስበው ሰው ህይወታችን ውስጥ ትክክለኛው ሰው በትክክለኛው ሰዓት ነው የሚመጣው የሚባል ነገር አለ። ሰው በዛ ሰዓት የሚመጣው ሰው ትክክለኛው ሰው ከሆነ ይሄድና ሂል ስናደርግና ትክክለኛ ማንነት ሲኖረን ተመልሶ ይመጣል ለእኛ ካለው። ስለዚህ ጊዜ መውሰድን የመሰለ ነገር የለም። እንደዛ ነው የማስበው እኔ። አይ ዶንት ቲንክ የማልችለው ነገር ያለ የማንችለው ነገር ይሰጠናል? አይሰጠንም። የማንችለው ነገር አይሰጠንም። የምንችለው ነገር ነው የሚሰጠን። አይ ቲንክ ያ አንዳንድ ጊዜ ምንድን ነው እኛ ጋር ያልተለመደው ሁሉም ሰው ጋር ያልተለመደው ነገር አንቺ ያለፍሽበት ወይም ስትራግል ላይ ያርግሽበትን ነገር ለሰዎች ማማከር ወይም መናገር እንደ ድክመት ይታያል። ዊክ እንደሆንሽ ነው የሚታየው። እንደውም በጣም በሚገርም ሁኔታ ያለፉበትን ስትራግል ያለፉበትን መጥፎ ሲቹዌሽኖች ለሰዎች እንደሚያካፍሉ ሰዎች ጠንካራ ሰዎች ያሉ። ምክንያቱም የምትጋፈጩ ብዙ ነገር ነው። አንዳንድ ሰው ላይክ አንቺ ፌመስ አለሽ እንዴት እንደዚህ አይነት ኢሞሽናል የሆነ ነገር ሼር ታደርጊያለሽ? ሰዎች ሁሉ ለምን ስለ አንቺ ህይወት ማወቅ አለባቸው ምናምን የሚሉ ሰዎች አሉ። ፐርፐዙን ካወቅሽው ኦፍኮርስ ችግር የለውም ለአንቺ። ምክንያቱም እንዳልኩሽ እዚህ ሲቹዌሽን ውስጥ ያሉ ሰዎች ይማሩበታል። ስለዚህ እኔ ፐርፐዙን ስለማውቀው የሚሉት ነገር አይ ዶንት ማይንድ። ግን አዎ እንደሱ አይነት ፊሊንግ ተሰምቶኝ ያውቃል። አንዳንድ ጊዜ በጣም ኦኬ፣ በጣም ኢሞሽናል የሆነ ነገር ነው እንዲ ሼር ያደረኩት የምልባቸው ጊዜቶች አሉ። ግን በሂደት ለሌሎች ሰዎች እንደጠቀምኩኝ ፊል ሳረግ ትክክል እንዳረኩኝ አስባለሁኝ። ስለዚህ ያንን ፊሊንግ ብዙ እንትን አልለውም፣ ውስጤ አላስቀምጠውም። ኢንዲፔንደንት እንደመሆን ላይፍ ላይ የሚያስደስት ነገር ያለ አይመስለኝም። ላይክ ሁሉን ነገር ቴክር የምታደርጊው ላይፍሽ ላይ አንቺ ከሆንሽ እንደዚህ አይነት ሴት በቃ ላይክ ሁሉም ቦታ መድረስ ትችላለች ብዬ አምናለሁኝ። ምክንያቱም የገንዘብ ችግር ሰዎች ላይ አታች እንድትሆኝ ነው የሚያደርግሽ። ለምሳሌ ትዳር ውስጥ እያለሽ አንቺ የራስሽ የሆነ ስራ የሌለሽ ከሆነ ባልሽ ከሆነ ስራ ያለው አንቺ ቴኬር የምታደርጊው ቤትሽን ከሆነ የሆነ ነገር ቢፈጠርና መፋታት ብትፈልጊ ለፍርድ ቤት የምከፊው ብር እንኳን አይኖርሽም። መብትሽን ልትጋሪበት የምችው ምንም አይነት መብት አይኖርሽም። እና ፋይናንሻሊ የራስሽን ነገር መቻል የመጀመሪያው ስቴፕ ነው ብዬ አስባለሁ። ጠንካራ ሴት ለምትያት ሴት ማንም ሴት ላይፉ ላይ የራሱ የሆነ ፋይናንሻል ገቢ ያስፈልገዋል። እሱን አምናለሁኝ። ማንም ሴት ትዳር ውስጥ ያለችም ሴት ፋሚሊዋ ላይም እየኖረች ያለች ሴት የትኛውም ቦታ ያለች ሴት የራሷ ፋይናንሻል ገቢ ያስፈልጋታል። ምክንያቱም ከዛ በኋላ ነው ሌሎች ስቴሽን ላይ የምትደርሺው። የመጀመሪያው ስቴፕ ፋይናንሻል ስቴፕ ነው ብዬ አስባለሁ። ሶ ኢንዲፔንደንት መሆን ደስ የሚል ነገር ነው። ፊሊንጉ ራሱ ደስ ይላል። ነው ወጥተሽ ብቻሽን ሬስቶራንት ተቀምጠሽ የምፈልጊውን በልተሽ የምፈልጊውን ከፍለሽ ማይ ጋድ ደስ የሚል ሀፒነስ ነው ያለው። አይ ስዌር አይ ላቭ ዛት። በጣም ብዙ እቅድ ነው ያለኝ፣ ግን እቅዴን መናገር አልፈልግም። ምክንያቱም ማሳየት ነው የምፈልገው። ዳትስ ዋይ ሰው መጨመር የምፈልገው ነገር ምንድን ነው፣ ላይፍ ላይ የምናባክነው ነገር የለም። ሁልጊዜ ከሚያጋጥሙን ነገሮች እየተማርን መሄድ አለብን። ማንም ሰው ዊክ እንደሆነ እንዲያስብ አልፈልግም። ማሳካት የምንፈልገውን ነገር ልናሳካ የምንችለው እኛ ራሳችን ነን። ስለዚህ ሁልጊዜም ፎከስ ማድረግ ያለብን ራሳችን ላይ ነው ብዬ አስባለሁ። ላይክ ሰራውንዲንጋችን ላይ፣ ጓደኞቻችን ላይ፣
ጎረቤቶቻችን ላይ ፋሚሊዎቻችን ላይ ኢቭን ጊዜያችንን ማባከን የለብንም። ያ ማለት ስለነሱ በማሰብ ጊዜያችንን ማባከን የለብንም። ራሳችን ላይ ልንሰራው የምንችለው በጣም ብዙ ስራ አለ። ስለዚህ ብዙ ጊዜያችንን ራሳችን ላይ ኢንቨስት ብናደርግ ጥሩ ነው ብዬ አስባለሁኝ።